የዲሰ ወዲ ልጅ አለ ሙሉ ጌታ ቋና ሰላም እንኳን ቆና ያሰላም ወይ እቺ አሁንኛ ያው ኮምፒ በቅርብ ጊዜ ነው ቀራስና ገበያ ከፍት ገበያ እንኳን ደስ ላለን ተቋም ውጭ አመት ባሊ ኢንፎርም ዘንድሮ ባቦ ወጣይ ትክክለኛ ለኛ ይወከና እቺ ኢንፎርም ነው የከፍት ገበያ በጣም ደስ ይሉ በጣም አስፈላጊ ሆነ በመጠነው በሁኔታው ዋግንቻልንም ገበያምኛ በጣም ወሳኝ ነው እንደየ ፍላጎትኛ እንደየ ሀቅምኛ በሀቅባባዋል እየተግባየነ ንገኝ የባዓል ድባብ እጅግ በጣም ወሳኝ ደስ ይብሉ እዚ 4500 እዚ 4500 ኪቲ በ9000 ብር ነው ያጀው ነው እይ በመላ የኢትዮጵያ ህብረተሰብ እንኳን አሰላን ነው በል መሾ እና የኦርቶዶክስ እምነት ተከታይ በሙሉ እንኳን አሰላን ነው ሁሉ አሁን አምሰግኑ ገለታ በሊ አመት ባሊ ፈያ ይሁንልክ አሚን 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 ካሽብስምባይ እንን ወጀሙ ማወኛ አጣይ አጣይ ባይ ገበይም ኮም ፈያን ፈያን አለ ፈያን ባይ የባዓል ድባብች ሙጥ ያጀሙ አሪ አጣጆም ለሌም ሰበ ያጀን ያለ ኬርን ገበይ ጥሩንቃይ ግዜን ፈያ አይ ግዜን ጥሩ ግዜ ርካሽን ዘንድረ ፈያን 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 ርካሽ ማደብል ጨሙ ማደብል ባግባብ ነው ያለ እና የራስ ደግሞ አጀሙ ዋጀው ያም ባይ እንኳን አሰላነ እንኳን ቁራ ያሰላነ እንኳን ቁራ ያሰላነ አምሰግኑ ገለት ያብል አሚን አሚን ከበደ ታደለ የዊ ከፍት ገበያ ተጅመሪያ ጅመረን ጊዜ በጣም ደስ ይውሉ እና ጥሩ ለውጥና እድገት ይነንትን እና ለአካባቢ ህብረተሰብ ለከተኝ በጣም ፈያን በጣም እየተደገፈና ጥሩ እንቅስቃሴ ይያለን ያለ አሁንም እንኳን እንደምን መጣህ አሁን ያው የባል ገበያ አጣይ አይፋጅም ይያለን እይ አጀሁማ ተሸምሉ አይ ዋጀሁ መዲ ምንቆ ምንቻ ያመጣልና አረ በጣም ፈያ ነው ጣይም ፈያይ ነው ሰንጋሚ ነው መሴናም አላምም ሁሉም ክነን በሹ አይነት ነው በገበያም በጣም አሪፍን የረጋጋ ገበያ በጣም ደስ ይብል ገበያ ነው ያለ እንኳን አሰላነ ተባለ እንኳን አሰላነ ለዲማ ለመላ ኢትዮጵያ ህዝብ ለ2017 ዓመተ ምህረት እንኳን በሰላም አሰላነም ይብሊ ሐሳብ ዲ አቀርቡ
አዲ ጎርፉ ለገሰ ይብልኝ እቺ የቡ አሁንኛ የቡ ገበያ የአመት ባሌ ገበያ ምን ይመስሉ በጣም አሪፍ ገበያ ነው ያለ አደ ገበያ ደባ በጣቃላይ የተረጋጋ ገበያ ነው ያለ ከፍት ገባም ከፍቶች ሰንጋም ገባም መሰኖች ገበሙ ተጠቃሚ ህብረተሰብ የሸኒ ያቀም ያቀመው ይሽምት ወገበያ ነው ያለ ሩ የረጋጋ ገበያ አዲዋ ጆው የቡ ገበያ በረሰ ጎይ ምንኮ ምንገን በጣም እንቅስቃሴዋን ጥሩ ገበያ ጥሩ ነው ውጤተው ከሳምንት ሳምንት እየደበለን ያለ አይደል ስለዚህ ለቲፍትየ ነው ሰፊ ገበያውን ኮምን አግምጥ በይ እንኳን አሰላንም ትብልሙ ባለ እንኳን አሰላንም ለመላ የኢትዮጵያ ህዝብ በሙላዋንና ለዚህ ገበያ ወመስራቱን እንቅስቃሴ ለቅነም ባዮችኛ በሙላ እንኳን አሰላንም አብሉ እንኳን አሰላንም አብሉ አዲም አሜን እሺ መጨረሻ ነው ታረቱ አዲያ ምን ገብረኤል አዲ መኮናው ድሽ ሶስ ካምሳን ያመጣው ዘማ ተወርፊ ታምን ገብረኤል በይ በቃ ላጉንሲ እምቤልጅሽ እምቤታች አዲያ ምን ገብረኤል ሶስ ካምሳን ማንንም ማንንም ትንፍሽ ቀለበችን ሰማይ ተርተበች እሹሜ ብሉትን እሹሜ እንኳን አሰላንሽ እንኳን አብራ ሰላለው ወይ አሁን ያው ደማቁን ያመት ባለ ያደም ቅቦቃይ አኩሳና ደምቁኒ እቺ ገበያ ሀን ምንኮምተን ምንኮምተን ይጭግሩ ያው ደሸይ ዘሹይ አካይ ሳይበሉ ቃይ ሆኑ ወሰራት አብርንዶ ያረ ወሰራት ወይ ምንኮምን ገበያ አንገድ ደስ ብሎ በጣም ሰቢ ዋጁ በጣም ደስ ብሎ ይደምቁ ተፋፎለ ተከትፎ ይባሎት አይሳ ይባሎት ሁሉም ሙታሽ ባይ በጣም ደስ ይብሉ ባይ በዓል እኮ ደስ ይብሉ ባይ ዘንድሮ አመት ባሊ ምን ኮምንታጅ ጎይ ድባባው አረ በጣም ይደምቁ አይደል የጮኛ አመት ባልን ባይ ገለት ያብል እንኳን አሰላንን ትብሉን ሰቦች ባልን አዲ ሁሉም ባዮች እንደ ዘመዶች እንደ ጓደኛ እንደ እኩል ባበል ባይ ገለት ያብል ያመሰግኑ ባይ እሺ 15 14 14 ይዋጀው ነው ጀረስ 1000 1100 1200 ካቶ እንኳን ቁና ያሰላን እንኳን ቁና ያሰላን እንኳን ቁና ያሰላንም ለኢትዮጵያ ህዝቦች በሙሉ እንኳን አደረሳችሁ ለአዲስ አመት ምን ይበለው ብላው ሰደም 15 14 አዲ መቸከላው ከ
ተላል ባረፈማ ያም የሚደውዱታ አባገርኛ ሲራ ጉርዛ ዘለቁታ አዛያ ሸይ ገረድ ያገባዴ ብቻ አፈስመንቶራኒ ኮሉታ ማቻ አተዳረኛ ኒዘን ኳቶን ዘማቻ አዚስ ባሰበለ መስቀልን ሰዎቻ አመስቀልን ይስፈራሰበና ወደ ቢስዋስ ባለ